ምሁራን የግብጽ ጥንታዊ ስዕላዊ ጽሑፍ ስም ሃይሮግሊፍ የሚለው ቃል የመጣው ከሁለት የግሪክ ቃላት ማለትም ሃይሮስ እና ግሊፎ የሚባሉትን በማጣመር ሃይሮግሊፊኮስ ከሚል ተውላጠ ስም እንደተገኘ ይገልጻሉ። ሃይሮስ ማለት የተቀደሰ ሲሆን ግሊፎ ደግሞ መቅረጽ ወይንም መጥረብ ማለት ነው። ስለዚህ አንድ ላይ የተቀደሰ ቅርጽ ወይንም የተቀደሰ ጽሑፍ ማለት ነው። ግሪኮች ሃይሮግሊፊኮስ ለሚለው ቃል መነሻ የሆናቸው ደግሞ ጥንት ግብጻውያን ጽሑፋቸውን መደወ ነተረ ብለው የሚጠሩት ቃል ነው ይላሉ። መደወ ነተረ በግብጽ ቋንቋ የፈጣሪ ቃል ማለት ነው። የሚገርመው ግን የመጀመሪያው ቃል መደወ የግብጽ ቃል የግዕዝ ቃል ሲሆን ትርጉሙም ዘረጋ፣ አስተካከለ ወይንም ደመደመ ማለት ሲሆን፣ ሁለተኛው ቃል ነተረ የሚለው ደግሞ በአማርኛ ነጠረ ለወርቅ፣ ነጠረ ድንጋይ ሲጠረብ ሲፈናጠር ወይም ናጠራ የሚል ትርጉም ይሰጣል። በእኔ ጥናት መሰረት ጥንታዊ ግብጾች ይናገሩት የነበረው ቋንቋ አማርኛ ካለዛም ሌላ የሴሜቲክ ቋንቋ እንደነበረ ከዚህ በፊት በሰራኋቸው ቪዲዮዎች በአሳማኝ ሁኔታ አሳይቻለሁ ብዬ አስባለሁ። ምንም እንኳን ምሁራን ጥንታዊ ግብጻውያን የስዕል ጽሑፋቸውን መደወ ነተረ ብለው ይጠሩ ነበረ ቢሉም፣ እንደኔ ጥናት ግን ጥንታውያን ግብጾች ቋንቋቸውን ይጠሩት የነበረው መደወ ሀፈረየ ወይንም መደወ ሀፈ ሀየረ ብለው ነው። ሁለቱ ቃላት አንድ ላይ ስታነቡትም ሃይሮግሊፍ ለሚለው ቃል እኔ ያልኳቸው ቃላት ምሁራን ካሉት ይልቅ ይቀርባል። ለዚህም መነሻ የሆነኝ ከ2500 ዓመተ ዓለም አካባቢ ጀምሮ መደወ ከሚለው ቃል በተጨማሪ የጢንዚዛ ምስል የሚወክለው ቃል ሀፈረየ ወይንም ሀፈ ሀየረ አብሮ ተስሎ ስለምታገኙት ነው። ስለዚህ ሃይሮግሊፍ የሚለው ቃል ከዚህ የጢንዚዛ ምስል ስያሜ የመጣ ነው ብዬ ነው የምለው። መደወ የሚለው ቃል የተገኘው ከመሮ ከመዳፍና ከወፍ ምስሎች ሲሆን፣ ነተረ ወይንም ነጠረ የሚለው ቃል ደግሞ የተወሰደው ከመጥረቢያ ምስል ነው። ስለዚህ ከፈለጋችሁ የምስሎቹን ስያሜ ሙሉ ቃላቶች ያለ አናባቢ ፊደል ብትወስዱት ተመሳሳይ ትርጉም ይሰጣቸዋል ማለት ነው። ስለዚህ መሮ የሚለው መረ፣ መዳፍ የሚለው መደፈ፣ ወፍ የሚለው ወፈ፣ ነጠረ ወይንም ነተረ የሚለው ደግሞ ያው ነተረ። ትርጉሙም መራ፣ አስተካከለ፣ አዎ አባት፣ ና ጠራ፣ ወይም መራ መዳፍ፣ አዎ አባት፣ ና ጥረብ የሚል ትርጉም ይሰጣል ማለት ነው። እንደምታዩት መደወ የሚለው ቃል ራሱ መሮ ከሚለው ቃል የመጀመሪያውን ፊደል መ፣ መዳፍ ከሚለው ቃል ደግሞ ሁለተኛውን ፊደል ደ፣ እና ወፍ ከሚለው ቃል የመጀመሪያውን ፊደል መ፣ የመጀመሪያውን ፊደል ወ በመውሰድ እንደሰየሙት ያሳያል። ሌላው ጥንታዊ ጽሑፎች ሁሉ ያለ አናባቢ ፊደላት ይጻፉ ስለነበረ መሮ የሚለው ቃል ለኛ ኢትዮጵያውያን አስደንጋጭ ቃል ነው። ምክንያቱም በድሮ ጊዜ አማራ የሚለው ቃል ለመጻፍ ያለ አናባቢ ፊደል መረ ተብሎ ሊጻፍ ስለሚችል፣ ወይንም አማራ የሚለው ቃል ራሱ መረ ወይንም መራ ከሚለው ቃል መጥቶ ሊሆን ስለሚችል ነው። ስለዚህ የቃሉ ተጨማሪ ትርጉም አማራ ወይንም መረ፣ አስተካከለ፣ አዎ አባት፣ ና ጠራ የሚል ሊሆን ይችላል ማለት ነው። ምሁራኑ ሁለተኛው ምስል ጢንዚዛ በጥንት ግብጻውያን አጠራር ሀፈረየ ወይንም ሀፈ ሀየረ የሚለው ቃል መውሰድ ሲገባቸው፣ እነሱ ግን የመረጡት የመጥረቢያውን ምስል ነተረ ወይንም ነጠረ የሚለውን ቃል ነው። ሀፈረየ ወይንም ሀፈ ሀየረ የሚለው ቃል የተወሰደው ደግሞ ከህዋ፣ ከአፍንጫ፣ ከአፍና ከቅጠል ምስሎች ሲሆን ትርጉሙም ሀፈ ሀየረ ወይንም ሀፈ አየር ወይም መጀመሪያ ፍሬ ወይም መጀመሪያ ፍራ የሚል ነው። እንደምታውቁት ሀና አ
ፊደላት ቢቀያየሩም አንድ አይነት ትርጉም ሊሰጡ ይችላሉ። ልክ ሀገርና አገር ወይም አበሻና ሀበሻ እንደሚባለው ማለት ነው። ስለዚህ የመጀመሪያው ትርጉም ሀፈ ሀየረ የሚለው አየር ስታስገቡና ስታስወጡ ለማመልከት እንደሆነ ይጠቁማል። ሌላው አስተውላችሁት ከሆነ የጥንት ግብፃውያን ስዕላዊ ፊደላት ቅደም ተከተል ልክ እንደኛ በሀ ፊደል ጀምሮ በፈ ፊደል እንደሚያልቅ ያመላክታል። ሌላው አስገራሚው ነገር ጽሁፍ የሚለው ቃል ያለ አናባቢ ፊደል ጸ ሀፈ ወይም መጽሐፍ የሚለው ቃል ያለ አናባቢ ፊደል መጸ ሀፈ የሚሉት ቃላት ከዚህ የግብጽ ጥንታዊ ቃል የመጣ እንደሆነ ያመለክታል። ስለዚህ ሃይሮግሊፍ የሚለው ቃል ምሁራን እንዳሉት ከግሪክ የመጣ ሳይሆን ከራሳቸው ከግብጻውያን በሌላ አባባል ከአማርኛ ቃል የመጣ ነው ማለት ነው። ታዲያ ዛሬ ላይ ለምን ፊደላችን ግዕዝ እየተባለ ይጠራል ለሚለው ጥያቄ መልሴ ሊሆን የሚችለው ምናልባት በሰሜን ኢትዮጵያ ሃንዛት በተባለው ቦታ የተገኘው ሐውልት ላይ ሐረፈ የሚባል ንጉስ አገዘ የሚባል ልጅ እንደነበረው ከሚገልጸው ጽሑፍ ተነስተው ፊደላችንን ግዕዝ ብለውት ሊሆን ይችላል። ያው ድንጋይ ካርበን ዴት ስለማይደረግ ይህ ሐውልት መቼ እንደቆመና ጽሑፉ መቼ እንደተጻፈ አይታወቅም። በቂ ምርመራና ጥናትም እንዳልተደረገበት ምሁራኖች ይገልጻሉ። እንደምታዩት ግን የንጉስም ሐረፈ የሚለው ከጢንዚዛው ምስል ስያሜ ሀፈ ሀየረ ከሚለው ጋር ይመሳሰላል እና እኔ አሁን ካነሳሁት ሀሳብ ጋር እና ይሄ የተገኘ ሀንዘት የሚባል ቦታ ላይ የተገኘው ሐውልት ድንገት አንድ አይነት የሆነ ምልክት ይሰጣል። ከኔ ጋር አሁን ካነሳሁት ሀሳብ ጋር ይገጣጠማል ማለት ነው። ነገር ግን እስካሁን ባለን መረጃ መሰረት ከግብጽ ስዕላዊ ጽሁፎች የሚቀድም የተረጋገጠ መረጃ ወይንም ማስረጃ በኢትዮጵያ ውስጥ ስላልተገኘና ጽሁፍ እና መጽሐፍ የሚሉት ቃላትም እንደሚያመለክቱት ፊደላችን ከግብፁ የጢንዚዛ ምስል ስያሜ ሀፈ ሀየረ ወይንም ሀፈ ረየ ከሚለው የመጣ መሆኑን ስለሚያመለክት ፊደላችን በጥንት ጊዜ ሀፈ ሀየረ ወይንም ሀፈ ረየ ተብሎ ይጠራ ነበር ብዬ ላለው። ካለዛም ደግሞ ምሁራን ጥንታውያን ግብጾች ቋንቋቸውን ይጠሩት ነበር ብለው ከሚሉት ቃላት መደወ፣ ነተረ እና ምስሎቹ ተነስተን የፊደላችን መጠሪያ መረ ነተረ ወይንም መረ ነጠረ እንደነበረ ያመለክታል። ቃላቶቹ ያለ አናባቢ ፊደል ስንጨምርበት ደግሞ አመረ የሚል ቃል ይሰጠናል። ስለዚህ ቃላቶቹ ላይ አናባቢ ፊደል ስንጨምርበት ደግሞ አመረ የሚል ቃል ይሰጠናል። ስለዚህ ፊደላችን ያለ ጥርጥር አማርኛ ተብሎ ይጠራ ነበረ ብሎ መደምደም ይቻላል ብዬ አስባለሁ። ሌላው ማንሳት የፈለግኩት ነገር የአማርኛ ፊደል ገበታ የሚጀምረው በሀ ፊደል ሆኖ ሳለ እንዴት የቋንቋው ስያሜ አማርኛ የሚለው ቃል በአ ፊደል ሊጀምር ቻለ? በተቃራኒው ደግሞ ሂብሩ የሚለው ቋንቋ ፊደላቸው በአ ፊደል የሚጀምር ሆኖ እንዴት ሂብሩ የሚለው ቃል በሀ ፊደል ሊጀምር ቻለ? ይሄ ተቃርኖስ መቼ ይሆን የተከሰተው? ሁን ተብሎስ ነው ወይ የተደረገው? ይህንን ለመመለስ ተጨማሪ ጥናት ይፈልጋል። ይህንን ስል ምን አገናኘው ልትሉ ትችላላችሁ። እነዚህን ጥያቄዎች እንድጠይቅ ካደረገኝ ውስጥ አንዱ ግኝቴን አካፍላችኋለሁ። ነገር ግን እስካሁን ያነሳሁትን ሀሳብና አሁን የማነሳውን ግኝት አንድም የሀገራችን ምሁር ሲያነሳው ሰምቼ ስለማላውቅ የኔ ጥናት እንደሆነ መዝግቡልኝ።
ግኝቶቼን በመጽሐፍ ሳላሳትም የማወጣው አንዳንድ የተደበቁ እውነታዎች ቢወጡ ምንም እንኳን የዩቲዩቤ ሰብስክራይበሮች እና ተመልካቾች ቁጥር ትንሽ ቢሆንም ዛሬ ላይ ኢትዮጵያ ውስጥ በተለይ ደግሞ በአማራ ላይ እየደረሰ ያለውን ጥቃት እና ምዕራባውያን አይተው እንዳላዩ የሚሆኑበትን ምክንያት ህዝቡ እንዲያቀውና እንዲረዳው ለማድረግ እንደዚሁም አማራው ያለበትን የፖለቲካ ችግር ለመቅረፍ ይረዳው ይሆናል ከሚል ሀሳብ ነው። ሌላው የማነሳው ሀሳብ ጥንታውያን ግብጾች ሌላው የማነሳው ሀሳብ ስለ አቅጣጫ ነው። ጥንታዊ ግብጾች በስተግራ ያለውን አቅጣጫ ከኛ በተቃራኒ እንደ ምስራቅ ወስደው የአበተ ወይንም በተተሰ ብለው ይሰይመውታል። በስተቀኝ ያለውን አቅጣጫ ደግሞ እንደ ምዕራብ ወስደው የመነተ ወይንም ተተሰ ብለው ይጠሩት ነበረ። ስለዚህ ጥንታውያን ግብጾች በስተግራ ያለውን ምስራቅ አቅጣጫ ነው የሚሉትን የአበተ ወይንም አባይ ሲሉት በስተቀኝ ያለውን ምዕራብ አቅጣጫ ነው ብለው የሚሉትን ደግሞ የመነተ ወይንም የመን ብለው ይጠሩት ነበር ማለት ነው። እንደምታውቁት ኢትዮጵያ ደግሞ ዛሬ ላይ በስተቀኝ ያሉ አቅጣጫዎችን ከጥንት ግብጻውያን በተቃራኒ እንደ ምስራቅ ስትወስድ በስተግራ አቅጣጫ ያሉትን ደግሞ ምዕራብ ብላ ትጠራለች። ነገር ግን ትርጉሙን አስበነው አናቅም። ለምንስ እንዲህ ተብሎ እንደተሰየመም ጠይቀን አናቅም። ይህንን ምልከታ የማነሳው በአጠቃላይ በዩቲዩብ እያነሳሁት ካለው ሀሳብ ጋር ማለትም የግብጽ ስልጣኔ ባለቤት የአማራ ህዝብ ወይንም ኢትዮጵያ ነች የሚለውን ሙግቴን እውነተኛነት የሚያመለክት መረጃ ሆኖ ስላገኘሁት ነው። በአጠቃላይ ምሁራን ምስራቅ የሚባለው አቅጣጫ በማፕ ላይ ወይንም መሬት ላይ በቀኝ በኩል ያለው ነው ሲሉ፣ ምዕራብ ደግሞ በግራ በኩል ያለው ነው ይላሉ። ስለዚህ የአቅጣጫ ስያሜያችን ይህንን ስለመከተሉን ለመፈተሽ የቃላቶቹን ትርጉም እናያለን። ምስራቅ የሚለው ቃል ያለ አናባቢ ፊደል ስንወስደው መሰረቀ የሚል ቃል ይሰጠናል። በሚደንቅ ሁኔታ ከግብጽ ጥንታዊ ስም ምዝራይም በዕብራይስጥ መጽሐፍ ቅዱስ ላይ ደግሞ እንደተጻፈው መሰረየም ከሚለው ቃል ጋር ተመሳሳይ ሆኖ እናገኘዋለን። በተጨማሪም የግብጽ ሁለተኛዋ ስም በዕብራይስጥ መጽሐፍ ቅዱስ ላይ የተጻፈው ቀሃ ነው። ነገር ግን ኢትዮጵያ ውስጥም አዳም የተፈጠረበት ቦታ ተብሎ የሚታመን ቀሃ የሚባል ወንዝ ጎንደር ውስጥ መኖሩን ልብ አድርጉ። ስለዚህ ምስራቅ የሚለው ቃል ያለ አናባቢ ፊደል መሰረቀ ከነዚህ ሁለት የመጽሐፍ ቅዱስ ቃሎች መሰረ እና ቀሃ ተዋህዶ የተፈጠረ ቃል ሆኖ እናገኘዋለን። ስለዚህ ግብጽ ማለትም ምስር ወይንም ቀሃ ከኢትዮጵያ በስተግራ በኩል ሆኖ ሳለ እኛ ግን ዛሬ በቀኝ በኩል እንዳለች አድርገን በቀኝ ያሉ አቅጣጫዎችን ሁሉ ምስራቅ እያል እንጠራለን። እንደዚሁም በስተግራ በኩል ያሉ ቦታዎችን ሁሉ ምዕራብ ብለን የምንጠራበት ስያሜ ያለ አናባቢ ፊደል ስንጽፈው መአረበ የሚል ቃል ይሰጠናል። ይህ ቃል የመጣው ማ እና አረብ ወይንም አረበ ከሚሉ ሁለት ቃላቶች እንደሆነ ያመለክታል። ነገር ግን አረቦች ከኢትዮጵያ በስተቀኝ በኩል የሚገኙ ሆነው ሳለ እኛ ግን ዛሬ ላይ በስተግራ እንደሚገኙ አድርገን በግራ ያሉ አቅጣጫዎችን ሁሉ ምዕራብ እያልን እንጠራቸዋለን። ይህ እንዴት ሊሆን ቻለ? ስያሜውን ያቀያየረው ስማ ነው። በእኔ ጥናትና አመለካከት ስያሜያቸው የተቀያየረው ሁን ተብሎ የኢትዮጵያን ታሪክ ከህዝቡ ለመደበቅ እንዲሁም በጥናቴ እንዳረጋገጥኩት ግብጽ የኢትዮጵያ አካል ስለነበረች ይህንን ሀቅ
እንድንረሳና እንደ ጥንቱ ወደ ግብጽ አገራችን ነው ብለን እንዳንሄድ የተደረገ ነው ብዬ አስባለሁ። ይህ የተደረገው ግን በእኛ መሪዎች ነው ወይንስ በውጭ ኃይሎች የሚለው ተጨማሪ ጥናት ይፈልጋል። ስለዚህ ይህንን እውነታ ዛሬ ስላወቅን ሌላው ቢቀር የአቅጣጫዎችን ስያሜ ማስተካከል አለብን ብዬ እላለሁ። ዛሬ ምስራቅ የምንለውን ምዕራብ፣ ምዕራብ የምንለውን ደግሞ ምስራቅ ማለት አለብን ብዬ አስባለሁ። ስለዚህ ምን ትላላችሁ? እስቲ አስተያየታችሁን ስጡ። ስለነዚህ አዳዲስ መረጃዎች ምን ትላላችሁ? ያው እንዳልኩት ሀሳብ ስጡ፣ ሰብስክራይብ አድርጉ።